ቀደም ሲል ባያችሁት ቪዲዮ ፕሮግራማችንን ዛሬ ጀምረናል። እንግዲህ ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ አራተኛ ልጃቸውን ሚልዮን አብይ አህመድን ይዘው ዛሬ በግቢያቸው ውስጥ አቅም የሌላቸው አረጋውያን በእድሜ ገፉ ኢትዮጵያውያን በእድሜያቸው ሀገራችንን ሲያገለግሉ የነበሩ ጓዶችን በመመገብ አሳልፈዋል። እንግዲህ ልጃቸው ሚልዮን አብይ አህመድ በጣም የሚገርም ታሪክ ነው ያለው። እንደሚታወቀው ሚልዮን ህፃን ሚልዮን ህፃን ያለ ቤተሰቦቹ የወለደችው እናቱ በአዲስ አበባ ጫካ ውስጥ ቁጭ አድርጋው ነበር የተሰወረችው። ሳጅን መኮንን የሚባል ይሄ በመስሉ ላይ መታየት ደግሰው ሚልዮንን ካውሬ ከመበላት አድኖ ያው ለማሳደግ በሚጥርበት ሰዓት እሱ በጊዜው አቅም ስላልነበረው ለአሳዳጊ ድርጅቶች በመስጠቱ እንግዲህ የጠቅላይ ሚኒስትር አብይ አህመድ ባለቤት ወይዘሮ ዝናሽ ልጁን ወስደው በጉዲፈቻ አራተኛ ልጃቸው አድርገው ያው እንደሚታወቀው 3 ሴት ነው ጠቅላይ ሚኒስትር አብይና ወይዘሮ ዝናሽ የወለዱት። ስለዚህ አራተኛ ልጃቸውን በዚህ መልኩ አግኝተው ሚሊዮን ብለውት ይሄው ቤተመንግስት እንግዲህ አድጎ ተመንደጎ ይሄንን አክሎ ዛሬ እንግዲህ ሶሻል ሚዲያውን ሙሉ በሙሉ ማለት ይቻላል ይህ መስል አጥለቅልቆት ነበር። በአሉ ተንሳኤ እንደመሆኑ መጠን እንግዲህ የሚሊዮን ታሪክ አንድ ስጋዊ ተንሳኤን ምሳሌ ሊሆን የሚችል ታሪክ ነው ብዬ ስላመንኩ ነው ያጋራዋችሁ። ለመላው እንግዲህ የክርስትና እምነት ተከታዮች መልካም ፋሲካ እመኝላችኋለሁ። ፋሲካን እንዴት እያሳለፋችሁ ነው? እስቲ አጋሩኝ። ከቤተሰብ ጋር ናችሁ ወይስ ከኢትዮጵያ ውጪ ናችሁ? እስቲ እንወያይበት። ወደሚቀጥለው አንድ ሌላ አንገብጋቢ መረጃ ወስዳችኋለሁ። እንግዲህ ቀደም ሲል ቀንጨባር ያሳየዋችሁ መስል ደግሞ ትላንትና ሶሻል ሚዲያውን አጥለቅልቆት ነበር። ይሄ ልጅ እንደምታዩት መንገድ ላይ ነው የሚሸጠው። በመንገድ ላይ የሸጠ ይያለ ደንብ አስከባሪ ፖሊሶች መጥተው እንግዲህ ሙሉ በሙሉ ንብረቱን ወስደውበት ነበር። እንደሰማችሁት አረባላ ተውኝ ልጆቼን ላሳድግበት ባለቤቱ ርግዝ እንደሆነች ቢነግራቸውም እንቢ ብለውት ያው ጾመኛ ነው በዛ ላይ ያለችውን የሚሸጣትን ቃ ይዘውበት ሄደው ነበር። ይሄን ቪዲዮ እንግዲህ በሶሻል ሚዲያ አንድ ወንድማችን አጋርቶት ነበር። ቪዲዮም እንግዲህ ሶሻል ሚዲያ ላይ ከተጋራ በኋላ የብዙዎቻችን ጥያቄ ነበረው ልጁ ማን ነው የት ነው የሚገኘው አድራሻ ሳለው የሚል ነበር። ከብዙ ጥረት በኋላ ልጁ ተገኝቷል። በጣም መልካም ዜና ነው። እንደዚሁም ሌላ መልካም ዜና አለ። ወንድማችን እንግዲህ ነጃብ ዋበላ ሰይድ ይባላል። አሸዋ ሜዳ አዲስ አበባ ነው የሚኖረው። እንግዲህ ከብዙ ጥረት በኋላ ሶሻል ሚዲያ ላይ ተፈልጎ እንደዚሁም በአካል ተፈልጎ ተገኝቷል። ትንሽ አጥር ያለም ቃለ መጠይቅ ሰጥቷል። በአላህ ተውኝ ልጆች የላሳድግበት ማሳደጊያ ነው ስለ የነበረው እዚህ ጋር ነውና ወንድም ነጃ እንግዲህ ኢንሻአላህ ዛሬው አግኝተናል። እንግዲህ እንደሰማችሁት ወንድማችን በዚህ መልኩ ተገኝቶ ሊረዳ ነው። እንደሰማነው ከሆነ እስከ 600 ሺህ ብር ድረስ ቃል ተገብቶለታል። ነገ እንግዲህ አስተባባሪዎቹ እንዳሉት አካውንት ይከፈትለትና ነገ ያው በስሙ
የተከፈተው አካውንቱ ላይ ይሄንን የሚያዘጋጁ አካላት አካውንቱ ሼር ያደርጋሉ። እኛ ፌስቡካችን ለሼር እናደርጋለን። በዛ መልኩ እንግዲህ መእመናኑ ይረዳዋል። ኢትዮጵያውያን የተለያዩ ኢትዮጵያኖች ይሄን ቪዲዮ የተመለከቱ ሊረዱት የፈለጉ ይረዱትና ነጃብን እንግዲህ ከከሰረበት እናወጣዋለን ማለት ነው። ከዚህ በፊት መታስተውሱ ከሆነ አንድ አባት እንደዚሁ በማርያም ይያሉ ደንብ አስከባሪዎች ምንም ሳይሉ ነጥቀዋቸው ሲሄዱ እንዲሁ ሶሻል ሚዲያ ላይ የዘይረን ነገር ተፈጥሮ ነበርና ያው እንደሚታወቀው ደንብ አስከባሪዎቹ ስራቸውን ቢሰሩ አንዳንዴ ግን በጣም ይጨክኑና ያው እንደዚህ ደሞ ለፍቶ የሚበላውን የሚኖርባትን በጣሽ እንጀራ የሚያገኝባትን ንብረቱን ወስደው ያው ስራ ፈት አድርገው ለሌላ ተንኮል ለሌላ አግባብ ወዳልሆነ ህይወት ይመሩታል። ለማንኛውም ነጃብ እንግዲህ በዚህ መልኩ ህብረተሰቡ ታድጎታል። በጣም ደስ የሚል መረጃ ነው። በመጨረሻም እንግዲህ ትናንትና አንድ መረጃ አግኝተን ነበረ። አምለሰት ሙጬን ይመለከታል። አምለሰት ሙጬ እንግዲህ ሶስተኛ ልጇን ተገላግላለች። ምስሉ ላይ እንደምታዩት ያው እናት መስላ ወፈርፈር ብላ እንግዲህ አዲስ ፎቶ ለቀልናለች ልጇን እንደዚህ አቅፋ። እንግዲህ እንደሚታወቀው አምለሰት የቴዲ አፍሮ ባለቤት ናት። በጣም ታዋቂ ሴት ናት። እንግዲህ በድጋሚ መልካም በዓል ያልኩኝ ለዛሬ ከአዲስ ወጥ ያዝንላችሁ መረጃ ይመስላል። ራሳችሁን ከኮሮና ተጠብቁ። በእያላችሁበት ሰላም እመኛለሁ፣ ጤና እመኛለሁ። አገራችንን ይጠብቅልን፣ ሰላም ያድርግልን። የነገ ሰው ይበለን። ጤና ይስጥልኝ።